ተመልካቾቻችን በተለያየ ጊዜ በተለይ በከተማ ግብርና በሌማት ትሩፋት ላይ ተሰማሩ ግለሰቦች ተሞክሮን በተለያየ ጊዜ ወደ እናንተ ስናደርስ ነበር። ዛሬ ደግሞ በእስራኤል ኤምባሲ ቅጥር ግቢ ውስጥ ነው የምንገኘው። ከጀርባይ እንደምትመለከቱት አቮካዶ፣ በቆሎ፣ የተለያዩ የጓሮ አትክልቶች እዚህ ይገኛሉ። ማን ነው የሚያዘጋጃቸው? ምንድን ነው የሚመስሉት? የሚለውን እንግዲህ አብረን እንመለከታለን። አብራችን ቆዩ። እንደምን አደሩ አምባሳደር? ተነስተልኝ እንደምን አደራችሁ? እንኳን ደህና መጣችሁ ከእስራኤል ኤምባሲ። ከሌላ ጊዜ ለየት ባለ መልኩ ከሱፍ ውጪ ሆኖ እንግዲህ እንደምናየው የእስራኤል ልብስ ለብሰው እዚህ ነው ያገኘነውና ምን ምንድን ነው ያለው እዚህ? መቼስ ነው ይሄ ስራ የተጀመረው? አዎ እንግዲህ ይሄ የጓሮ አትክልት ነው። የጓሮ አትክልት ይሄው እንደምታዩት ይሄ ያለንበት ተራራማ ቦታ ነው። ከዚህ ጋር እንደምናየው ሁላችንም አቮካዶዎች አሉ። በዚህ መስመር በዛ መስመር እንደዚሁ አቮካዶዎች አሉ። ግን እንደምናየው በጣም ተራራማ ነው። ይሄን ሁላ እየፈነቀል ነው ድንጋዩን እንደዚህ ያደረግን የሰራ ነው። ከዚህም ማንኛውም መሬት ዝም ብሎ እንዳያደር ወይም ደግሞ ጦሙ እንዳያደር እንደሚባለው ይሄው መደብ እንትን እየሰራንለት እንደዚህ መስመር እየሰራን በዚህ መልኩ ነው። ከዚህ እንደምታዩተኝ አሁን የአቮካዶ አለ። ግን በአቮካዶቹ መካከል ትርፍ ቦታ ካለ ይሄው እንደምታዩተኝ እንደዚህ በቆሎችን ዘርተናል። ይሄ ከተጀመረ ይሄ ቦታው ይሄ የምናየው ተራራው የቆሻሻ መጣያና ሳር ብቻ ነው የነበረ። ግን ይሄንን የጀመርኩት እኔ ነኝ። እኔ ከመጣው ጊዜ ጀምሮ የሁለት አመት ከምናምን ይሆናል። እንደሚታወቀው በሀገር ደረጃ ጠቅላይ ሚኒስትሮችን የሌማት ትሩፋት ብለው ሁሉም ሰው ባለው ቦታ ላይ የከተማ ግብርና ምግቡን ከጓሮ እንዲያገኝ ጥሪ ያቀርበው ነበረ እና ምናልባት ይህም የዛ አካል ነው ብለን መውሰድ እንችላለን። የዛ ተሳታፊነታችሁን ለማሳየት ነው። ልክ ነው። ይሄ የጓሮ አትክልት ይኸው እንደምናየው በሰፊም ደግሞ ጠጋ ብላችሁ በምታዩበት ጊዜ ምን ያህል ራሱን የቻለ እንደሆነ እንደገናም ብዙ የሚጠቅም እያንዳንዱ ሰው አዲስ አበባ ይሄንን እንደዚህ አይነቱን ስራ ቢሰራ በየጓሮው እንደዚህ አይነት ቢደረግ እንዲያውም ከውጭም ከገበሬውም የማምጣት በተለይ ይሄ አትክልትን ጥራጥሬን በተመለከተ ብዙም ላያስፈልግ ይችላል። ባለፈው ሁለት አመት ሳመታት በጣም ትንሽችን ምታል ነበረች ከጠቅላይ ሚኒስተሩ ከዛ ተጠርተን ከዛ የዲፕሎማት ዛ ተገይተን ስንወጣ አንዳንድ ችግኝ ሰጡን። ያን እጂ አምጥቼ እዚህ ተከልኩት። አሁን ስተክለው ይሁን እንደምታዩት በጣም ረጅም ሁለት አመት ይሆናታል። እና ይሄ የሚያሳየው ምንድነው ያው ግሪን ሌጋሲ የሚለውን እኛም ደግሞ በዚህ በጠቅላይ ሚኒስተሩ ባላቸው ፕሮግራም የእስራኤል ኤምባሲ ተሳታፊ መሆናችን ይሄም ደግሞ ምልክትና በጣም የተዋበ ከዛም ይሄው ይሄንን በመጨመር የጓሮ አትክልቱ በጣም ደስ በሚል ሁኔታ እንደምታዩት እኔ በጣም መንፈሴ የሚረካ ነው ይሄንን በማይበት ጊዜ። ይሄ ምናየው ቦታ የሚሸቱ ጥሩ ነገሮች እንዳደስ እንደ ሮዝመሪ እንደ ጤናዳም እንደ በሶብላ እንደ ይሄ ደግሞ የምናየው ደግሞ ደማከሴ በጣም ግሩም የሆነ ለጤና ተስማሚ የሆነ ይሄ ምናየው ደግሞ ብርቱካን ነው። ብርቱካን በአሁኑ ሰዓት ብዙ ያፈራም ግን መስከረም ጥቅምት ሲሆን የሚያፈራበት ሰዓቱ ነው። ከዛ በኩል ደግሞ ጥቅል ጎመን አለ። ይሄ በጣም እንትን የሆነ እዛ አካባቢ አለ። ይሄ የምናየው ሎሚ ነው። ሎሚው በየጊዜው በየአመቱ የሚሰጥ ነው። ያለምንም ማቋረጥ እርሶ ወደዚህ ከመጡ በኋላ ነው ይሄንን ስራ የጀመርኩት ብለውኛልና መቼ መቼ ነው የሚሰሩት? ምክንያቱም ሌሎችም ብዙ ስራዎች ይኖሩታልና የትኛው ሰዓት ላይ ነው እንግዲህ እነዚህን ችግኞች የሚንከባከቡት እንደዚህም እንዲደርሱ ያደረጉት? አዎ እኛ የሰው ልጆች ሁል ጊዜ ምክንያት መደርደር እናውቃለን። ስራው እየደክሞኝ ጊዜ የለኝም ስፖርት ለመስራት ለማንበብ ችግኝ ለመንከባከብ ይሄ የተሰራው ስራ
كس بكس زاريان كذا نجولت كذا سوست كس بكس هي برقت هون دزي بمتابت كذا مولو سرا تيزوي مسرى مثلا نجرجن برفت كذا ده عند ساعات كبكان بمكتلهم دزي بزو يتشاشالي يتسرى يتسرى يمهدس لهنا بزيو ملكنا ومالتنا نحن كرتو قالوا جمره دنيش نبران دزي. إنيا كتتكم بحالا، هون يانا عند سامنتونو. عند سامنت كاوتام بحالا عندكنا تكلنو نحن كرتنو يانا. كذا دعمو هن دعمو بسامنت يتتكم نبتنو بسامنت دعمو ياو تكل قوم دعمو زرتنوال. سلزي هون انديت زين دالو سي أفران إن منياو دنيش لماوتات أفران مني هونا. سلازيخ ستي أوران موكرالن أمبassador كتنش بوتالين وهم يقولوا دين تشنجري يعنيانو كده ما أوران كتملك كاتش كاي تملك كاتنا بركة سروسي وطنا إنجريهن تكالو غابزات شوالو بلونا الأمبassador إنجري تملك كاتش كاتن كذي ما سيعنيانو دين تش تكالو مبرالن ولاتشن بغواراتشن إن ده زينت نجاروتشن بمسرات بكرلالو مجباتشن كرجاتشن إن دالو تقلاي مسترو بزي ملكو ما مجبن شلالا بزوجين كان نسهلا سلازي ولاتشن كذي نجار تمرت بموسات بالتشاتشن بوتانا بالتشن جزيلة بزو نجار مسرات إن شلالا تمرت استاتشوالو يامنالو